ተናስተልን ተመልካቾቻችን ከአርትስ ቴሌቪዥን የመጣኔ ሀብት ፕሮግራማችን ጀምሯል። እንግዲህ የመጣኔ ሀብት ፕሮግራም እንደሚታወቀው ሀገራዊ ኢኮኖሚ ጉዳዮችን በስፋት የምንዳስስበት ነው። አሁን ደግሞ እንግዲህ ባለፈው ሳምንት በስፋት የቱሪዝም ዘርፉን ምን ይመስላል የሚለውን በሁለት ፕሮግራሞች እናንተ አድርሰን ነበር። አሁን ደግሞ በተለይ ደግሞ የአገልግሎት ሰርቪሱ የአገልግሎት ዘርፉ በዚህ በኮቪድ-19 ምን ያክል ተጽዕኖ ደርሶበታል? እንዴት ነውስ ከተጽዕኖው ለማገገም ምን አይነት እርምጃዎች እየተወሰዱ ነው ያሉት የሚለውን ባለሙያዎች እዚህ ስቱዲዮ ጋብዤ ከእናንተ ጋር ቆይታ እናደርጋለን ማለት ነው። አቶ ታዬ አለማየሁ የሆቴል ባለሙያ ናቸው። እንዲሁም ደግሞ በኢትዮጵያ ቱሪዝም የቲንክ ታንክ አባል ናቸው። በሌላ በኩል ደግሞ አቶ መኮንን ገብረ እግዚአብሔር ባለፈው ሳምንት አብረን ቆይታ አድርገናል። ዛሬም የሚነሱ ሐሳቦችን አንዳንድ ነገሮች እንዲያነሱልን እዚህ ስቱዲዮ ጋብዣቸዋለሁ። የኢትዮጵያ ቱሪዝም ቲንክ ታንክ አባልና የቱሪዝም ባለሙያ ናቸው እሳቸውም። ስለዚህ ከነርሱ ጋር ቆይታ የምናደርግ ነው የሚሆነው። አብራችሁን ቆዩ። እንግዲህ በቀጥታ ወደ ጉዳያችን እንገባለን። አቶ ታዬ ከርሶ ልጀምርና እንደው አሁን በሆቴል ዘርፉ ላይ ከኮቪድ-19 ጋር ወይም ደግሞ ኮሮና ቫይረስ ወረርሽኝ ጋር በተያያዘ በጣም ከፍተኛ ተጽዕኖ እንደደረሰ ነው የሚነገረውና እስኪ ከተጽዕኖቹ እንጀምር። ምን አይነት ጉዳት ነው በዘርፉ ላይ የደረሰው? እንዴትስ ነው እየሰራችሁ ያላችሁት? እንዴት ነው እየተሰራ ያለው የሚለውን ነገር ያንሱልን እስኪ ሰፋ አድርገው። እሺ፣ አመሰግናለሁ። ኮቪድ-19 እንግዲህ ኮቪድ-19 የተባለው ዓለም አቀፋዊ ሁኔታ ላይ ያመጣው ተጽዕኖ አገራችንም ላይ በስፋት እየታየ ያለ ሁኔታ ነው። በተለይም ከሚጎዱ ሴክተሮች ውስጥ ያው የቱሪዝም ሴክተር ዋነኛው እንደሆነ፣ ከቱሪዝም መካከልም ደግሞ የአኮሞዴሽን እና ወይም የመኝታ አገልግሎት የሚሰጡና የምግብና መጠጥ አገልግሎት የሚሰጡ ድርጅቶችን ወይም አካላትን ተቋማትን በጽኑ የሚጎዳ እንደሆነ እየታየ ነው ያለው። ይሄም የሚሆንበት ምክንያት ምንድን ነው? ከሌሎቹ የስራ ዘርፎች ወይም ከሌሎቹ የኢንዱስትሪ መስኮች ይሄ ቱሪዝም መስክ የምንለው በተለይም ሆቴሉ ዘርፍ ሰዎች ከሰዎች ጋር ቆይታ የሚያደርጉበት በጣም በቅርበት ንክኪ ያለበት ዘርፍ ስለሆነ ተጎጂነቱን ትንሽ የከፋ አድርጎታል። ከዛም በተጨማሪ እንግዲህ በአብዛኛው ሆቴል በአጠቃላይ አለ እንጂ ትንሽ ለየት አድርገን የምናያቸው ሁኔታዎች አሉ። አሁን አዲስ አበባ ላይ ያሉ ሆቴሎች አሉ፣ የሚጎበኙበት ቦታዎች ላይ ያሉ ሆቴሎች አሉ። በእያንዳንዱ የሆቴል ዘርፍ ላይ በተለያዩ የሆቴል ዘርፎች ላይ የሚያመጣውም ኢምፓክት ይለያያል። የዛን ያህል አዲስ አበባ አካባቢ ላይ ወይም ትልቅ ከተሞች አካባቢ ላይ ያሉት ሆቴሎች ትንሽም ቢሆን በአገር ውስጥ ተጠቃሚዎች ሊንቀሳቀሱ የሚችሉበት አማራጭ አላቸው። ነገር ግን ራቅ ብለው ቱሪስቶች በቱሪስቶች በተለይም ኢንተርናሽናል ቱሪስቶች በሚጎበኙ አካባቢዎች ያሉ ሆቴሎች ደግሞ የከፋ ችግር ውስጥ ነው ያሉት። ምክንያቱም በዛ አካባቢ ላይ ለሌላ አገልግሎቱን ሊቀበል የሚችል ሌላ እንግዳ የሚያገኙበት ሁኔታ በጣም የጠበበ መሆኑ እንግዲህ ከዚህ ጋር ሬስቶራንቶች አሉ፣ የባርስ የምንላቸውም አሉ። ዘርፉ ላይ ትልቅ ተጽዕኖ ነው ያለው። ተጽዕኖ እንግዲህ በዘርፎቹ ወይም በሆቴል ባለቤቶች ላይ ብቻ ያተኮረ ሳይሆን ሆቴል ወይም ሬስቶራንቶች በጸባያቸው ከሌላው ኢንዱስትሪ ብዙ ሰውን የመቅጠር አዝማሚያ ያላቸው ይሄ ሌበር ኢንቴንሲቭ ናቸው የምንላቸው ነገሮች ናቸው እና ብዙ ሰራተኞችን ቀጥረው እያሰሩ ለቤተሰቦቻቸውም እገዛ የሚደረግበት አይነት ሁኔታ ስለነበረ ተጠቃሚዎች በዚህ በኮቪድ ምክንያት በሚቀሩበት ወቅት ሆቴል ውስጥ የሚያገለግሉት ሰራተኞች ችግር ላይ ነው የሚወድቁት። ይሄም ያለ ነገር ነው። ሌላው ደግሞ ሆቴል ለየት የሚያደርገው ነገር ደሞዝ ብቻ የሚከፍል ሳይሆን በስራ ወቅት ላይ ምግብና መጠጥም ለሰራተኞች የማቅረብ ባህልም ስላለው እነዛ ነገሮች ሁሉ ነው የሚቀሩት። ስለዚህ
ደሞዛቸውም አንዳንድ ጊዜ በእነዚህ በመግብና መጠጥ አቅርቦቶች እና በሌላም በሰርቪስ ቻርጅ በሚባለው ሰብሲዳይዝ ለሚደረግ ስለሚደገፍ ትንሽ ጫናው ከፍ ያለ ነው። ከሰራተኞችም አልፎ በተሰብ ላይ ኢኮኖሚካሊ ኢምፓክቱ የሚያመጣው ኢኮኖሚካሊ ጫና ትንሽ አስቸጋሪ የሆነ ነው ያለው። ስለዚህ በጣም ሴክተሩን ተጎድቷል። ያው የተከለኛም እርግጠኛም ባልሆን የሆቴል ባለሀብቶች የአዲስ አበባ ሆቴል ባለሀብቶች ያወጡት በተለያየ ጊዜ ያወጡት መረጃዎች አሉ። በአብዛኛው 80% በላይ አዲስ አበባ ውስጥ እንመጣ የተዘጉና ፓርሻሊም ግማሽ በግማሽ የሚሰሩ አሉ። አንዳንዶቹም እንደ ኳራንቲን እድሉን ያገኙት እንደ ኳራንቲን ሴንተር ሆነው የሚሰሩት ትንሽ የሚንቀሳቀሱም አሉ። ግን ይሄንን ልዩነት በገጠርና በከተማ ውስጥ ባሉ ሆቴሎች አካባቢ ላይ ያለውንም ጫና ልዩነት እንዳለው ለማስገዘብ ያህል ነው። እና ከፍተኛ ተጎጆች ከሆኑት ሴክተሮች ውስጥ የሆቴል በጣም በግልጽ የሚታይ ተጎጅነቱ ይታወቃል። እንዴት ነው አሁን የሰራተኛ አያያዝ? ብዙ ሰራተኛ በትነዋል ወይስ መንግስት ሰራተኞች መበተን የለባቸው ባሉበት መቆየት አለባቸው ድጋፍ የሚያስፈልገውን ድጋፍ እናደርጋለን የሚል ሐሳብ ይነሳል ሰማለሁኝ? እንዴት ነው ሆቴሎቹ አሁን በዛ መልኩ እየሰሩ ነው? አዎ የተለያየ አካሄዶች አሉ። እኔ አንዳንድ አድቫይዝ የማደርጋቸው አንዳንድ ኮንሰልት የማደርጋቸው ሆቴሎች አሉ። የሆቴሎቹ ባለቤቶችና ማኔጅመንቱ ወይም የሰራተኛው ክፍል ተመካክሮ በደሞዝም ላይ በእረፍት መውጣትም ላይ ትንሽ ያለውን ችግር ለመቅረፍ በጋራ ለመቅረፍ የሚሄዱበት አቅጣጫም አለ። ለምሳሌ 50% ወይ 50% ደሞዛቸውን ምክንያቱም ሆቴሉ ሲሰራ ነው እኛ ደሞዝ የምናገኘው በማለት ሆቴል ሰራተኞቹ ከማኔጅመንቱና ከባለሀብቱ ተናግረው 50% ደሞዝ ተቀናሽ አድርገው በእንደዛ አይነት ሆቴሉ ኤግዚስት እንዲያደርግ ጥረት የሚያደርጉበትም ሁኔታ የሚታይበት አይነት ሁኔታ አለ። በአብዛኛው ግን ከሚያስፈልጉ ለጽዳት ለጠበቃ ከሚያስፈልጉ ሰራተኞች ውጪ ሰራተኛውን ወደ ረፍት የማስገባት አይነት ሁኔታዎች አሉ። እዚም ላይ ማየት ያለብን ምንድነው ሆቴሎች የተለያየ ጫና ነው ያለባቸው። አንዳንድ ሆቴሎች እዳቸውን ከፍለው ከእዳ ነጻ የሆኑ የባንክ ብድር የሌለባቸው አሉ። ብዙም ይሄን ያህል ጉዳቱ የማይጠነክርባቸው አንዳንዶቹ ደግሞ ተሰም ኤክስቴንት ይሄዳሉ። አንዳንዶቹ ደግሞ ሙሉ ለሙሉ በባንክ እዳ ላይ ያሉ አሉ። ባንክ እዳ ያለባቸው አሉ። ያን በመመልከት መንግስት ያደረገውን አንዳንድ ድጋፎችን ተጠቃሚዎች ሆነዋል። እናነሳዋለን አቶ ታዬ እሱን ወደ በኋላ ላይ በስፋት እናነሳው ነው የሚሆነው። እንደው አቶ መኮንን አሁን እንደው ኮቪድ-19 ያደረሰ ያለውን ተጽኖ በተለይ ደግሞ ያው የኮቪድ ተጽኖ እንግዲህ ዓለም አቀፍ ነው። ወደ ሀገራችንም ስንመጣ ደግሞ የዚህ የሆቴል እና የቱሪዝሙን ሴክተር ብቻ ሳይሆን አብዛኛውን ሴክተር ጎርቶታል። ነገር ግን በጣም በከፍተኛ ሁኔታ ደግሞ እየተጎዳ ያለው የቱሪዝም ሴክተሩ ነው። በተለይ ደግሞ ሆቴሎች ትልቅ ችግር የደረሰባቸው ናቸው ያሉትና እንዴት ነው ይሄንን ተጽኖ እንደው ለመቋቋምና አትሊስት በነበረበት እንኳን ባይሆን ዘርፉ ሌላ አስከፊ ችግር እንዳይገጥመው እንደው ምን አይነት እርምጃዎች መወሰድ አለባቸው? ከዚህ ጋር የተያዙ ነገሮችም ያነሱትም ነገር ካለ አንድ ላይ ቢያነሱልን። አመሰግናለሁ። አቶ ታዬ ያለውን ችግር በደንብ ተናግሯል። ምክንያቱም በግልጽ የሚታይ ነው። ውስብስብ ነገር የለውም። ግን አሁን ይሄ ወረርሽኝ ያመጣው ችግር አለ። ግን ይሄን ችግር እንዴት ነው የምናየው ልንጋፈጠው እንችላለን የሚለውን ነገር ባይ ነው ደስ የሚለኝ። ምክንያቱም ችግሩ አለ። ችግሩን ግን መጋፈጥ እንዴት ይቻላል? እንግዲህ ሁለት ወይም ሶስት ደረጃ ልናየው እንችላለን። ምክንያቱም እንደተባለው ወረርሽኙ ገበያን አቁሟል፣ ስራን አቁሟል ማለት ነው። ስለዚህ ስራ ከቆመ ትርፍ የለም፣ ሽያጭ የለም፣ ትርፍ የለም ማለት ነው። ግን በዚህ ጊዜ ውስጥ ብዙ ገበያም ባይኖር ሆቴሎች ወይም አጠቃላይ ቱሪዝም ሴክተሩ ወደፊት ማየት ያለበት ይመስለኛል። ምክንያቱም አሁን አውሮፓ ውስጥ ምን እየተባለ ነው ያለው?
ይሄ የቱሪዝም ሰርጅ ይመጣል እየተባለ ነው። የቱሪዝም አንዴ መምጣት ሰርጅ ላይ አንዴ ግንፍል ብሎ መምጣት ማለት ነው። እዚህ ለዛ መዘጋጀት አለባቸው። ከቶም አንዴ ኮቪድ ካለፈ በኋላ ሰው ሁሉ ቤቱን ያለው መቼ ተከፍቶ ሆሊዴ በሄድኩ ነው የሚለው። መቼ ተከፍቶ ወደ ጉብኝት በሄድኩ እያለ ነው ያለው ሰው። እንግዲህ ኢትዮጵያን ቡክ አድርገው በዚህ በኮቪድ ምክንያት ገንዘባቸውን ከፍለው አገልግሎቱን ያላገኙ ማአት ጎብኚዎች አሉ ውጪ ግዚኦን የሚጠባበቁ ማለት ነው። ስለዚህ ኢትዮጵያ በተለይ የሆቴል ሴክተሩ እንዴት ነው እነዚህን አሁን የሚመጡ ሰዎች እንቀበለው ብሎ መዘጋጀት አለባቸው። እጥረቶቻቸውን የማያ ጊዜ ነው አሁን። ምንድነው የሚጎለን? በመጣው ችግር ብቻ ወይኔ ይሄ ቢሆን ያልን የምንቆጭበት ብቻ ሳይሆን ሙስታችንን እንድናይ እድል የሚሰጠን ጊዜ ነው ባይነኝ ነው። ስለዚህ ስልጣና ቢሆን ምንድነው የቀረን ስልጣና? እዛ ውስጥ የትሬኒንግ ኒድ አሰስመንት ወይም ደግሞ ስልጣና ፍላጎትን በደንብ ለይቶ በዚህ ጊዜ ይሄን መስጠት አለብኝ ይሄን ማድረግ አለብኝ ይሄን ማድረግ አለብኝ ማለት መቻል አለባቸው። የቀረ ፋሲሊቲ ካለ ለምሳሌ ጥገና የሚያስፈልገው ነገር ካለ በደንብ ጥገና አለበት። አዳዲስ የሚገቡ ነገሮች ካሉ መግባት አለባቸው አሁን። ስለዚህ አሁን አዲስ የመጡን ሰዎች በአዲስ መንፈስ ልክ እንደድሮ እንደነበሩ ሳይሆን ቀደም እኮ መቀየር ቀላል አይደለም ወለት ለማናገር። ስለዚህ በአዲስ መንፈስ የሚጠብቁበትን መንገድ ማሰብ አለባቸው። ምክንያቱም ይሄ እንደድል ሆኖ ኢትዮጵያ የሚባል አገር እንደድል ሆኖ ወደፊት አሁንም በብዙ ሰዎች የመጎብኘት ፍላጎት አለ። ወደፊት ደግሞ በጣም ብዙ ነው ያለው። ስለዚህ ከሁሉም በላይ ኢሜጅ ነው ወደ ሰርቪስ የሚያቀርበው ሰዎች። ስለዚህ ሰዎች ኢትዮጵያን የሚያዩበትን መንገድ በደንብ ማሳየት መቻል አለብን። በደንብ ተዘጋጅተን መጠበቅ አለብን ባይነኝ ነኝ። ስለዚህ ችግሩ አለ። ችግሩን መንግስትና ባለሀብቶቹም በመረዳዳት እያሳለፉት ነው ያሉት። እርግጥ ነው ግን እኔ ችግሩ ላይ ብቻ ቆመን ችግር አለ ብለን እንዳንቀር ከችግሩ ባሻገር የምናየው ነገር እንዲኖር ነው ማስበው። በጣም ጥሩ። እንደው የሚጨምሩት ነገር አለ አቶ ታዬ? እሺ ጥሩ። ምናልባት አሁን ኮቪድ-19 ወረርሽኝ ላይ ነን ያለ ነው። ተጽዕኖም በዘርፉ ላይ ከፍተኛ እንደሆነ እያወራን ነው ያለ ነው። እንደው አሁን ኮቪድ-19 ካለፈ በኋላ መቼም ማለፉ አይቀርም፣ የቱሪዝም ዘርፉ ምን መምሰል አለበት ወይ ደግሞ ምን ሊመስል ይችላል? አሁን ቀደም ሲል ሲያነሱት የነበረው አለ የኮቪድ-19 በርካታ ችግሮች ቢኖሩም ደግሞም እድሎችም አብረው የሚነሱ ነገሮች አሉ። ለምሳሌ ሰዎች አንድ አካባቢ ተሰባስበው ካልሆነ ስብሰባ ያደርጉም ነበር። አሁን ግን ባሉበት ሆኖ በዙም ሁሉም ውጭ ሀገርም ሆነ ሀገር ውስጥም ሆነ ባሉበት ሆኖ ኮንፈረንስ ይካሄዳል። ይሄ አንድ እንድናዳብረውና ቴክኖሎጂውን በደንብ እንድንጠቀመው እድል ከፍቶልናል። ሌላው ደግሞ የንጽህና ጉዳይ ነው። ባለፈው ሳምንት ፕሮግራማችንም ላይ ስናነሳው ነበርና ንጽህና ጠቃሚ እንደሆነ በተለይ ደግሞ ለቱሪዝም ዘርፉ በጣም እጅግ አስፈላጊ እንደሆነም እርሶም ሲያነሱት ነበርና አሁን እንደው ምንድነው ሊመስሉ የሚችሉት? አሁን የአገልግሎት ዘርፉ ምን ሊመስል ይችላል ከኮቪድ-19 በኋላ? እንግዲህ አሁን ምን እየተባለ ነው? ዘኒው ኖርማል እየተባለ የሚባል ነገር አለ። ይሄ ኒው ኖርማል ምንድነው ብለን ማየት አለብን። ስለዚህ ከዓለም ጋር መጓዝ አለብን። እውነት ነው። ምን ማለት ነው? ምናልባት ወደፊት ንጽህና ቤቶቻችን ላይ ወይም ሪሴፕሽን ዴስኮቻችን ላይ የምንሰጣቸው ቁልፎች ብቻ ሊሆኑ ይችላል። ማነው አሁን ቁልፍ ነው የምንሰጠው? ምናልባት ወደፊት ግን የፊት መሸፈኛ ማስክ ልንሰጥ እንችላለን። ሳኒታይዘር እናቀርብ እንችላለን። በተቻለ መጠን የእንግዶቻችንን ኮንፊደንስ መጠበቅ መቻል፣ ያን መተማመን የሚያመጣ ነገር ማሳየት መቻል አለበት። እውነት ነው። ስታንዳርድ መሆን መቻል አለበት። ሌላው ቀርቶ የምንጠቀማቸው ሳኒታይዘሮች ራሳቸው በትክክል ከዓለም የጤና ድርጅት ሜጀርመንት ጋር የሚጣጣሙ መሆናቸውን በደንብ ማየት አለብን። ስቶክ በደንብ መያዝ አለብን። አለቀው አለቀ የሚባል ነገር የለም። ስለዚህ ትልቅ መተማመን
መገንባት አለብን። አልበለዚያ እንኳን ዘምቦብሽ ድሮም ጤዛነሽ የሚባል ነገር አለና እኛ ብዙ ያላሻሻልነው ነገር አለ። እንደው የምናመር አገር ስለሆነ ነው ሰዎች ይመጡት እንል እንገራችሁ እንጂ ሰርቪሳችን ያን ያህል ከሌሎች ሀገሮች ጋር እኩል ወይም ደቡናም ሆኖ አይደለም። ቅርብ ያሉት አካባቢያችን ያሉ ሀገሮች እንኳን ይበልጡናል። ሁኔታዎች እድሎች ስለተመቻቹ ነው። ለምሳሌ አዲስ አበባ በተለይ የብዙ ዲፕሎማቶች መቀመጫ ናት። የአፍሪካ ህብረትም እዚህ መሆኑ የተለያዩ ነገሮች እድል ስለፈጠሩ ነው እንጂ ብዙ ውስጥ ለውስጥ ክፍተቶች አሉ ነው የሚሉት። በጣም እና ይሄ እንግዲህ ምናልባት አዲስ አበባ ላይ ይሄ የምለው ነገር አዲስ አበባ ላይ ቀላል ሊሆን ይችላል። ከቱም የፊት ያፍነ ፊት መሸፈኛ ማስክ በቀላሉ ዝላገኝ ይችላል። ግን ጎብኚዎች ታች ሲሄዱስ እንደዛው ያገኛሉ? ይያን በጣም በአካባቢውስ የሚያድሩበት ቦታ በደብ ዲስኢንፌክትድ ሆኗል ወይ? ከቱም አሁን እያንዳንዱ ጎብኚ በተለይ ወደ አፍሪካ ሲመጣ አፍሪካ ድሮም ጥሩ ስም የላትም እና በጣም ኮሸስ ነው ማለት በጣም እንትኑ ያን ኮንፊደንስ የሚሰጥ ነገር መዘጋጀት አለ። ካሁኑ ፕላን መደረግ አለበት። ምንድን ነው መቼ ነው ይመጡት? የሆነ ሰርቬይ ራሱ መካሄድ መቻል አለበት። ሪሊ ሊመጡ ይችላሉ ወይ? ከመጡስ ከየት ሀገር ይመጡት? ከየት ሀገር ይመጡት? ምን አይነት ነው ነገር የሚፈልጉት? እንካት ሁሉም አውሮፓዊ ሁሉም ቱሪስት እኮ አንድ አይነት ፍላጎት የለው አንድ አይነት ነገር አለ ኮንፊደንስ የሚሰጠው። ስለዚህ ቢሄቪየራቸውን ማጥናትና ለነሱ የሚሆን ፕሮዳክት ማዘጋጀት መቻል አለብን። ያው ዋናው ነገር ሃይጂንም ቢሆን የአሜሪካና የጣሊያን ጎብኚ እኩል አይነት የሃይጂን ስሜት አለው ማለትም አንችልም። ትምህርታችን ውስጥ እናውቀዋል እና ስለዚህ ማን ከየት ነው የመጣው ምን ነው የፈልገው የሚለውን ነገር በደንብ ቲዩን አድርገን እዚህ ላይ መዘጋጀት መቻል አለብን። ይሄ እንግዲህ ሆቴል ላይ ነው የምናወራው። ሆቴሎች አካባቢያቸው በሙሉ ኤቭሪ ኤሪያ ኤቭሪ ኦፕሬሽናል ኤሪያ ለጎብኚዎቻቸው ኮንፊደንስ በሚሰጥ መልኩ ኮቪድ-19ን መሰረት ያደረገ ልዩ የሆነ ዝግጅት ማድረግ መቻል አለባቸው። በጣም ጥሩ። ወደ አቶ ታዬ ልምጣና እንደው አሁን ከመናነሳው ነገር ጋር ተያይዞ በተለይ ኮቪድ-19ን ሰዎች በሆቴል መተው በሚስተናገዱበት ሰዓት ላይ መተማመኑ እንዲኖር በሆቴሎች ላይ ከንክኪ ነጻ የሆኑ ነገሮችን ከማቅረብ አንጻር እንዲሁም ደግሞ ራሳቸው መኝታ ቤቶቹ በራሳቸው ንጽህናቸው የተጠበቀ ናቸው ብሎ ኮንፊደንት ሆነው እንዲመጡ ከማድረግ አንጻር አሁን ሆቴሎች እየሰሩበት ያለው ደረጃ ምን ይመስላል? አቶ መኮንን የተናገረው ነገር እንዳለ ነው። ከኮቪድ በፊት የነበረ ሆቴል አለ። ኮቪድ ያመጣው ብዙ ጥሩ ነገርም አስተዋጽኦች አሉ። ከኮቪድ በኋላ ሆቴሎች በዛው በፊት የሚሰሩበት ሁኔታ ይቀጥላሉ የሚል ነገር መኖር የለበትም። በመጀመሪያ ኢኖቬቲቭ የሆነ አይዲያ መምጣት አለበት። ከሰው ንክኪ ብዙ የሰው ንክኪ የሌለው ስርዓት መፈጠር አለበት። አሁን ኦልሬዲ ኤግዚስት የሚያደርጉ ሆቴሎች አሉ። ቴክኖሎጂያቸውን አንዳንድ ጊዜ እነሱም ማየት አለባቸው። ይሄ ሂዩማን ለሂዩማን ሰው ለሰው የሆነው ሪሌሽንሺፕን የሚቀንሱ አገልግሎቶች የሚቀንሱ ቴክኖሎጂዎች ላይ ፎከስ ማድረግ አለባቸው። ለምሳሌ እጅ መታጠቢያዎች ሊሆኑ ቶይሌቶች ሊሆኑ ይችላሉ። በሴንሰር የሚሰሩ ሊሆኑ ይችላሉ። ሳኒታይዘር የምንላቸውንም ነገሮች ልክ እንደ ኤርፖርት መፈተሻ ሲገባ እንዳለው አይነት ሁሉ እንደዛ አይነት ሁሉ እየታሰበ ነው። የሆቴል ፕሮሲጀሩ ቶታሊ እሱ ላይ ሁሉ ይመጣል። ቼክ ኢን ቼክ አውት ታይም ድሮ ትራዲሽናል ያሉ ሰዓቶች አሉ። 6 ሰዓት ላይ ነው ቼክ ኢን ቼክ አውት ምናምን የምንለው ነገር አለ። ኖ ያንን መጠበቅ የለበት። እስከ 6 ሰዓት ሰው ተሰባስቦ ቼክ ኢን ታይም መጠበቅም የለበት። ኤኒ ታይም ፍሌክሲብል ሆኖ ቼክ መደረግ ያለበት ሰዎችን የሚያቀራርብ ሰዎች ተበራክተው በአንድ ሰዓት ላይ እንዲገናኙ የሚያደርጉ ፕሮሲጀሮችን ሁሉ እንግዲህ ስርዓት ፕሮሲጀሮችን መቀየር አለበት። ሰርቪስ ኤሪያ ሬስቶራንት ምን ብለው ቢፌ ምናውቀው ነገር ነው። ቢፌ ላይ የሚሰለፈውን ሰው እናያለን። ማንኪያ ለማንኪያ እየተቀባበለ ከቢፌ ላይ ማንሳቱ ነገር ያን ፕሮሲጀር ሁሉ መቀየር አለበት። ምክንያቱም ኮንታሚኔሽኖቹ ከአንዱ ወደ ሌላ መተላለፊያ መንገዶች እነዚህ ነገር ስለሆኑ ኢንዲቪጁዋል ማንኪያ ሊቀርብለትም የሚችልበት አይነት ሁኔታ አለ። ስለዚህ ብዙ ነገሮችን ነው ፕሪፓሬሽን አካባቢ ላይ ስንመጣ፣ የምግብ ዝግጅት አካባቢም ላይ ስንመጣ በፊት የውስጥ ደንበኞች የምንላቸው ሰራተኞቹ የሚሰሩባቸው ሁኔታዎች ሁሉ ስፔሲንግ ሁሉ ሌአውት ሁሉ ላይ የሆነ ፎከስ ማድረግ አለብን። ላውንደሪ ብንሄድ ሰዎች የሚለብሷቸው ዩኒፎርሞች ይዘጋጃሉ፣ ቤድሺቶች፣ ብላንኬቶች ይታጠባሉ። እነዛ ሁሉ የነዛ ሁሉ ስርዓት
በደንብ ቼክ መድረግ አለበት። ብዙ ነገር leadership ላይ ቢሮ ኋላ back office ቢሮ ተቀምጦ የሚውል የማኔጅመንት ሲስተምን ብሬክ ማድረግ አለ። ሊደሩ ሁልጊዜ everywhere መገኘት መቻል አለ። ሱፐርቫይዝ ማድረግ አለ። መንገድ ይሄድ እንደሆነ ማወቅ አለበት። ቲምወርኩ ኮሙኒኬት መደረግ አለበት። ብዙ ነገር ነው የሚቀየረው። የወርኪንግ ፕሮሲጀሮች ሁሉ በሞላ የሚቀየሩበት፣ ቴክኖሎጂዎች ሁሉ የሚቀየሩበት። ሚኒባር ክፍል ውስጥ ክፍሎቹ የክፍሉ ራሱ ስፔሲንጉ ደብል ትሪፕል የምንላቸው ሩሞች አሉ። አልጋ ለአልጋ ጎን ለጎን እናሰኛባቸው። እነዛ ሁሉ ላይ ኢምፓክት አለው። የስፔሲንጉን ኢሹ ሁሉ ኮንሲደር መደረግ አለበት። ክፍል ውስጥ ያለ ለምሳሌ ሚኒባር ሰራተኞች ፊድ የሚያደርጉት መጠጥ የሚሞሉበት ነገር አለ። እነዛ ስርዓቶች ላይ ሁሉ ይቀየራል። እንግዳው ተጠይቆ የሚፈልገውን ነገር ብቻ የሚጠቀምባቸው ነገሮች ብቻ እዛ እንዲሆኑ መደረግ አለበት። ንክኪውን ለመቀነስ ያህል ዌይተር እንግዳው ጋር መጥቶ የሚያስተናግድበት ኮንቨርስ የሚያደርግበትም ድግግሞሽ ሂደት የሚቀንስ ሰርቪስ ስታይል መኖር አለበት። አሁን ሰርቪስ ስታይሎቹ ስንመጣ ራሱ የሚቀየሩ ነገሮች አሉ። ዌይተር ሰርቪስ ነው የምናደርገው፣ እንግሊዝ ሰርቪስ ነው፣ ፍሬንች ሰርቪስ ነው የምንላቸው ነገሮች አሉ። እነዚህ ከዚህ ከበሽታው ጋር ያላቸው ነገር እንዴት ነው ተብሎ መፈተሽ አለበት። እና ስፔሻሊ ሊደርሺፑ ኢኖቬቲቭ ሆነ ቲሙን በደንብ የሚያዋቅር መሆን አለበት። ሰራተኞቹን ሁልጊዜ ኮሙኒኬት የሚያደርግ part of the solution እንዲሆኑ ሁልጊዜ ዝግጁ እንዲሆኑ ማድረግ። ከቤቱ ከሰራተኛው ነው የሚጀምረው። መጀመሪያ ያለበት መጀመሪያ ሳቲስፋክሽኑ ከኢንተርናል ካስተመር ከመነለው ከሰራተኛው ጀምሮ ዝግጅት ከሌለ ችግር ነው የውጭ ለውጭ ኤክስተርናል ካስተመር። ስለዚህ የማይነካካ ቦታ የለም። ጥሩ እንመለስበታለን። አቶ ታዬ ተመልካቾቻችን ውይይታችን እንደቀጠለ ነው። የአፍታረፍት ወስደን ተመልሰን የምንመጣ ነው የሚሆነው። አብራችሁን ቆዩ። ተመልካቾቻችን ተመልሰን መተናል። እየተከታተላችሁ የምትገኙት የመጣኔ ሀብት ፕሮግራማችን ነው። እንግዲህ በሆቴሎች ላይ አሁን ኮቪድ-19 ምን አይነት ተጽዕኖ እያደረሰ ነው የሚገኘው? ከተጽዕኖስ ለመውጣት ምን አይነት ስራዎች እየተሰሩ ነው? ሆቴሎችስ አሁን እየሄዱበት ያለው መንገድ ምን ይመስላል የሚለውንና ቱሪዝሙን አጠቃላይ ሁኔታ እያየን ነው የምንገኘው። እንግዲህ አቶ ታዬ ቀደም ሲል የሰርቪሱን ሂደት እየጠቀሱልን ነበር የሚገኘውና አሁን ሆቴሎች በራሳቸው የስራቸውን አይነትም እየለወጡ ያለበት ነገር መታዘብ ችያለሁና ለምሳሌ የዴሊቨሪ አገልግሎት እየሰጡ ነው ያሉትና ይሄ እንዴት እየሄደላቸው ነው? ምን ያክሎቹስ ናቸው በዛ አይነት መልኩ እየሰጡ ያሉት አገልግሎቱን? ለምሳሌ አሁን በርካታ እንደው አሁን እኛ ያለንበትን ቦሌ አካባቢን እንኳን ብናነሳ በርካታ መስሪያ ቤቶች የሚሰሩ ሰራተኞች ወደ ሆቴሎች ሄደው ይጠቀማሉና እንደው የሰውን ብዛት ለመቀነስ ሰዎች ባሉበት ሆነው አገልግሎቱን እንዲጠቀሙ ከማድረግ አንጻር ራሳቸውን ማስተዋወቅ ላይ ምን ያክል እየተሰራ ነው የሚገኘው? ሆቴልስ የሚመጡት ደንበኞች አሁን አገልግሎቱን ሲያገኙ ፍለፊት ላይ ለምሳሌ ኪችኖቹ ፍለፊት ላይ ሆነው የሚሰራበት ነገር ቢሆን ሰዎች ያዩ ሲሰራና ሳይያዩት ሲመጣ አንድ አይነት አይደለም። በርግጥ አሉ እንደዚህ አይነት አገልግሎት የሚሰጡ ግን አሁን ኮቪድ-19 ከመጣ በኋላ እንደው ያገልግሎት አሰጣጣቸውን ቀይረው ወደዚህ ለመምጣት ያላቸው ቁርጠኝነት ምን ይመስላል? እርሶስ ምንድነው የታዘቡት? እንደ ችግር ሲመጣ መፍትሄ መፈለጉ ያለ ነገር ነው። አለበለዚያ ያው profit making የምንለው ነው ወይም ትርፋማነትም ነገርም ድናወራም ስለማንችል እንደዛ ነው። እኛ ሀገር ላይ አሁን እየታዩ ያሉ ትሬንዶች አሉ። አንዳንድ ሆቴሎች ገበያቸውን ለመጨመር ሲሉ ወይም ፔሮል ኮስታቸውን ለመሸፈን ሲሉ አቅጣጫቸውን ወደ ሆም ዴሊቨሪ አይነት ነገር የቀየሩ ሆቴሎች አሉ። ጥሩ ነው፣ ወደዛ እንትን መግባቱ ጥሩ ነው። ግን እኛ አካባቢ ላይ ሆም ዴሊቨሪ አዲስ ነገር አይደለም፣ ውጪ ላይ በጣም የተለመደ ነው። እኛ አካባቢ ላይ በጅማሮ ላይ የሚገኝ ቢዝነስ ነው። ብዙም አልነበረም። ኢንፍራስትራክቸሩ ለዛ ያመቻል ወይ የሚለው ጥያቄ ነው። አሁን ትልቁ ጥያቄ ሆም ዴሊቨሪ ስንል አንዱ ጠንካራ ትራንስፖርቴሽን ሚንስ መኖር አለበት። አንዳንድ ጊዜ ሆም ዴሊቨሪ ተብሎ ኦን ታይም በሚፈለገው ሰዓት መድረስ ካልቻለ ችግርም አለው። ስለዚህ ዝግጅት ይፈልጋል።
የቤት ቁጥር የካርታ ስትሬት ኢቭን መንገዶቻችን አሁን በብዛት የሚታወቁ አይደሉም። አዎ እነዛን ሁሉ ይፈልጋል። አንዱ መንገድ ቢዘጋ በሌላ መንገድ ኮምፓስ አላይለም ተጠቅሞ የመሄድ ጂፒኤስ የመጠቀም እነዚህ ነገሮች ሁሉ ያስፈልጋሉ። ለጊዜው አንዳንዶቹ እየተጠቀሙበት ነው። አትሊስት በአካባቢያቸው ላይ እንቅስቃሴ በማድረግቀውም ባለመሄድ ግን ማኔጅ ማድረግ በሚቻለው ደረጃ ያንን ነገር እየሰሩ ያለበት ሁኔታ አለ። ጥንቃቄ እንደምፈልግ ራሱን የቻለ ላይሰንስ የሚያስፈልገው ነው። ውጪ ላይ ሆም ዴሊቨሪ ማንም ተነስተው መኪና ገዝቶ መኪናው ራሱ ታይፑ ስፔሲፊኬሽን አለው ሆም ዴሊቨሪ እነዛን ሁሉ ባሟላ ሁኔታ። አሁን ግን እንደ ችግር የተጀመሩ ነገሮች አሉ። ጥሩ ነው። ትንሽም ቢሆን ኢንካም ሊያመጣ የሚችልበት አይነት ሁኔታ ነው። ሊወጣም የማይችለውን ሰው ትንሽም መድረስ የተቻለበት ሁኔታም የፈጠረ ነገር ነው። እንደዚህ አይነት ነገሮች አሉ። ከዚህ በተጨማሪም ደግሞ አትሊስት ቢዝነሳቸውን ስዊች የማድረግ ነገር ነው። ትልቁ እኛ ሀገር ያለው ችግር ሆቴሎቻችን ለውጪ የተዘጋጁ ናቸው። ለውጪ ከስተመር ለኢንተርናሽናል ከስተመር የተዘጋጁ ናቸው። የውስጡን ከስተመር ያዩ አይደሉም። ባብዛኛው ፕራይሳቸውንም እንይ ሜኑ ዝግጅትን በይ ሁሉን ነገር ሁሉም ለውጪ የተዘጋጀ ነው። እንደዚህ አይነት ነገር በሚመጣበት ጊዜ ቁጭ ነው የሚለው። ስለዚህ ይሄ አማራጭ የሆነ ፕላን ማኔጅመንቱ ጥሩ አማራጭ የሆነ ፕላን ሊኖረው ይገባል። የውጪውን ሰርቭ ማድረግ ካልቻለ የውጪው ካልመጣለት እዚህ ያለውን ገበያ እንዴት ልጠቀም ብሎ ሜኑን ዲዛይን ሪሴፕሽን የምግብ ዝግጅቱም ክፍል ለውስጥ ላለው ለዚሁ ለሎካል ካስተመርስ ምን ባዘጋጅ ያዋጣኛል በምን ብሸጥ ያዋጣኛል የሚለውን የሰውንም አቀማመጥ የሚያገናዘብ ሰርቪስ ወደ መስጠት መዞር አለበት። ይሄ ሁሉንም ሰራተኛ በዛ ላይ ዲሲዥን ሜክ ተደርጎ ሁሉም እንዲያውቀው ተደርጎ ወደዛ አይነት ስራ ከገባ ስራው አያቆምም። ምክንያቱም ሳይበላ የሚያደርሰው የለምና ወደ ሎካል ካስተመርስ ፎከስ ማድረግ አለ። ቱሪዝም አልተሰራም እዛ ላይ። ትልቁ ችግር የኛ ሀገር ቱሪዝም እዚ አዲስ አበባ ቁጭ ብሎ እንጦጦ ነው የማያውቀው። አዲስ አበባ ቁጭ ብሎ 6 ኪሎ ያለው ሙዚየም የማያውቀው ሰው አለ። ይሄ አዌርነሱ ያንን ነገር ዴቨሎፕ ማድረግ ያስፈልጋል። ያንን ለማድረግ እንግዲህ ያን ዴቨሎፕ የሚያደርጉ ሰዎችን ወይም ባለሙያዎችን ማሰባሰብ በጋራ ማሰራት ይፈልጋል እና ያው ወደ ሙያ ስራ ይገባል ማለት ነው። እዚህ ላይ መጨመራለሁ። እሺ እንግዲህ ኮቪድ አሁን መጥቷል እና ዓለም አቀፍ ወረርሽኝ ስለሆነ ሁሉንም ዓለም ነው ያስቸገረው። አዎ ግን የአፍሪካ ቱሪዝም ኢትዮጵያን ጨምሮ በኮቪድ አይደለም በኢቦላ ሁሉ ነው የሚወድቀው። ካቶም ኢቦላ እኛ ሀገር የለም አቅራቢያችን ያለው ግን ዓለም አፍሪካን የሚያየው እንደ አንድ አገር ብቻ ነው። ስለዚህ የትም ቦታ ሀፕን ያደረገ ወንጀልም ይሁን በሽታም ይሁን ዓለም አቀፍ ቱሪስቶችን እንዳይመጡ ይከለክላቸዋል። የሚገርም ነገር ይሄ በኢቦላ ጊዜ ታይቷል። ምዕራብ አፍሪካን የተከሰተው ግን ብዙ ቡኪንግ ካንስሌሽን ኬንያም ነበረ ኢትዮጵያም ነበረ በየሪጅን ላይ ነበረ ግን ብዙ ነው ርቀት ያለ። ስለዚህ ኢትዮጵያ የቱሪዝም ኢኮኖሚዋን ማሳደግ ከፈለገች ማተኮር ያለባት የሀገር ውስጥ ቱሪዝም ላይ ነው። ለምንድን ነው? ብዙ ሀገሮች እንደዛ ነው። ብዙ ሀገሮች የሀገር ውስጥ ቱሪዝም ለዓለም አቀፍ ቱሪዝሙ መሰረት ነው ይላሉ። ደግሞ ሰስቴይነብል ገበያም ነው። የሚገርመው ነገር የውጭ ቢመጣም ባይመጣም የሀገር ውስጥን ቱሪዝም ካሳደግ ብዙ አያስጨንቅም። አሁን ብዙ ተጨንቀናል ግን አያስጨንቅም። ለምሳሌ አንዳንድ ሀገሮች እስቲ ያደጉት ሀገሮች እንኳን እንዴ ለምሳሌ አሜሪካን ሀገር ብትሄድ በ2018 900 ቢሊዮን ዶላር ነው ሎካል ቱሪዝም። ቻይና ብትሄድ 764 ቢሊዮን ዶላር ነው የሀገር ውስጥ ቱሪዝም። ህንድ ብትሄድ ለምንድን ነው እሱ? እነዚህ አሁን ሌላ አውሮፓ ሀገር ብትሄድ እነ ፈረንሳይ ብትሄድ ጀርመኒ ብትሄድ ምን ብትሄድ የሀገር ውስጥ ቱሪዝሙ የሚያመጣው ገንዘብ ቀላል አይደለም። ገንዘቡ ብቻ አይደለም የሚሰጠው ኢምፕሎይመንት የሚሰጠው ስራ ከባድ ነው። በዛው ላይ ይሄ አሁን ኢኖቬሽን ያለው ነገር ይሄ አሁን ሆም ዴሊቨሪ ምናም ነገር ያገሩን ሰው አቅም ያማከለ ቱሪዝሙም የሎካል ቱሪዝሙም ያገሩን ሰው አቅም ያማከለ እንዲሆን ቢሰራ ኢትዮጵያ
እውነት ለመናገር ትልቅ ነገር አለ። ይሄን ለማረጋግጥ ጊዜው አሁን ነው ባይነኝ። ለምንድን ነው እስከሚቀጥሉት 2 አመታት የኢንተርናሽናል ቱሪዝም ብርጅ ጥርጅ ያለ ሊመጣ ይችላል። ግን ጋራንቲ የለው እውነት ለመናገር። ከቶም ትልቁ ችግር የነጽህና ችግር ስለሆነ በዚህ ደግሞ ከቶም በሽታው ይመጣ በነጽህና ፕሮብለም ስለሆነ ያን ኮንፊደንስ ኖሮት ይመጣል ብሎ እኔ አላምንም በራሴ በኩል። እስከ 2 አመት እንዲሁ የተንገራገረ እንሄዳለን ቶሎ ርብጃ ካልወሰን። ግን ከዚህ በኋላ ያለው ኢትዮጵያ ማሰብ አለባት። አንድ ሻምፒዮን ያስፈልገናል። አንድ ኢትዮጵያዊ ሻምፒዮን ያስፈልጋል። ለምሳሌ ጠቅላይ ሚኒስትር አብይ ሻምፒዮን ሊሆን ይችላል። የቱሪዝም ሻምፒዮን ሊሆን ይችላል። ህዝቡን ተጓዙ፣ አገራቸውን እርዱ፣ በመጓዝ ቅርሳቸውን እወቁ እንደዚህ የሚል ሰው ታማኝ ስለሆነ ሰዎች ቃል ተቀብለው የሚችሉ ሰዎች ሊሄዱ ይችላሉ። ኩባንያዎችም ሰራተኞቻቸውን ቱሪዝም ላይ እንዲውሉ ማድረግ ይችላሉ። ዩኒቨርሲቲዎቻቸውንም አቅም ለሌላቸውና መጓዝ ለሚፈልጉ ሰዎች ጊዜያዊ ማደሪያዎች ሊሆኑ ይችላሉ። ምግብ ሊሰጡ ይችላሉ። ለቀጥ ራስ ነው ይቻላል። ትልቅ ፕላን ይፈልጋል። ግን ኢትዮጵያ በቱሪዝም ማደግ ከፈለገች የውጭ ላይ ያላትን መተማመን ወደ ውስጥ ማምጣት አለባት። ወደ ውስጥ ካመጣች ግን እርግጠኛ ነኝ in the coming 5 years 5 አመታት ውስጥ በጣም ጠንክረን ከሰራን ትልቅ የቱሪዝም ኢኮኖሚ መገንባት እንችላለን ባይደኝ። በጣም ጥሩ ነው አቶ መኮንን። አንድ ላይ ማነሳው ጉዳይ አለና አሁን ሆቴሎች ላይ እየደረሰ ያለው የሰርቪስ ሴክተሩ ላይ እየደረሰ ያለው ተጽኖ አሁን ባለበት ሁኔታ ምናልባት ከዚህም የከፋ ሊሆን ይችላል፣ ጊዜው በረዘመ ቁጥር ላንሰራሩ ይችላሉ የሚልም ነገር አለና ምናልባት እንዲያንስ አትሊስት እንደው ባንሰራሩ እንኳን ባሉበት እንዲቀጥሉ ለማድረግ ምንድነው ማድረግ ያለባቸው ይላሉ እርሶ እንደ ባለሙያ? ከመንግስትስ ምን አይነት ድጋፎች ናቸው የሚጠበቁት? አሁን አንድ ጊዜ ድጋፍ ተደርጎ የሚቆም ነገር አይደለም፣ ምክንያቱም ቀጣይነት ሊኖረው ስለሚገባ። እውነት ነው። መንግስት አሁን እንደሚሰጠው ገንዘብ ሊሰጥ አይችልም፣ እንደዚሁ ሊቀጥል አይችልም፣ ለአመታት ሊቀጥል አይችልም። ምክንያቱም መንግስት የራሱ አቅም አለው፣ ያ ብቻ ሳይሆን ፕራዮሪቲም አለው። ስለዚህ ያለ ያረጋ አይችልም። ስለዚህ ምንድነው እነሱን ማስቻል አቅማቸውን አንድ ደረጃ ማድረስ ያስፈልጋል። ግን ይሄም ቢሆን በሱ ብቻ አይደለም፣ በራሱ በፓርትነሮቹ መሰራት ያለበት ነገር አለ። ኮቪድ እርግጠኛ ነኝ በሚቀጥሉት 3 4 ወራት ይቀንሳል ብዬ አስባለሁ ነኝ በራሴ። ምክንያቱም አሁን በመናየው አው ግምቱም እንደዛ ነው። አው እንደዛ ይቀንሳል። ስለዚህ አሁን ምንድነው ማድረግ? ሆቴሎቹ፣ ቱር ኦፕሬተሮቹ፣ ትራንስፖርተሮቹ በሙሉ ቢዝነስ የሚያገኙበትን መንገድ መፈለግ ያስፈልጋል። እንዴት ነው ቢዝነስ የሚያገኙት? አሁንም ቅድም ያልኩት ነገር ሎካል ቱሪዝሙን ማንቀሳቀስ ያስፈልጋል። ለዚህ መንግስት ምን ማድረግ አለበት? አንደኛ ፖሊሲ ማዘጋጀት አለበት። ይሄ ፖሊሲ ምን የሚል ነው? እኔ ወይ ሰብሲዳይዝ አደርጋለሁ ይሄንን ቱር፣ ሰዎች የሚወስዱትን ቱር ሰብሲዳይዝ አደርጋለሁ። ሰብሲዳይዝ የሚያደርገው ግን በገንዘብ ብቻ ላይሆን ይችላል። ታክስ ቀንስላችኋለሁ። ስለዚህ ዋጋችሁን ቀንሱ፣ ሎካል ቱሪስቱ ይጓዝ፣ ይጎብኝ፣ ገበያችሁ ነው። አንድ ሁለተኛው ፖሊሲ የምለው ምን ነው እሱ፣ ብዙ ኢንደስትሪዎች አሉ፣ ብዙ ሰራተኞች አሏቸው። እነዚህ ሰራተኞች ሊጓዙ ይችላሉ፣ ገንዘብ አይኖራቸው ይሆናል። ምንድነው የሚደረገው? እንደ ፖሊሲ አቅጣጫ አድርጌ የምወስደው ምን ማድረግ ትችላለ? እነሱ ግማሽ፣ ድርጅታቸው ግማሽ፣ እነሱ ግማሽ የከፈሉትን ደግሞ በረጅም ጊዜ እንዲከፍሉ ማድረግ ሳይጎዱ ኢኮኖሚካሊ። አንዴ ካሳያቸው በሚቀጥለው ሁሉ ቱሪዝም ምን ይባላል መሰለህ? አዲክቲቭ ነው ይባላል። ቱሪዝም ሱሲያስ ይዛል ይባላል። አንዴ ከጀመርክ አሁን ኢትዮጵያ ውስጥ ለሚገርም ነገር 10 20 ጊዜ የሚመጡ ቱሪስቶች አሉ። ኦኬ። ተደጋግመው የሚገርም አዲክቲቭ ነው። ስለዚህ አንዴ ካሳየው የሀገር ውስጥ ቱሪስቱ ቢሆን አንዴ ካሳየው ኦ አሁን ላሊበላን ያየ አክሱም ሄድ ፈልጋለሁ፣ ጎንደር ሄድ ፈልጋለሁ፣ ከዛ ወደ ደቡብ ወደ ምስራቅ። አሁን ስለሀረር ስታወራ ምታወራ በወሬ ብቻ አለ። ጎብኝቱ የመጣው ሰው ወርድ ኦፍ ማውዝ የሚባል ነገር አለ። ትልቅ የማርኬቲንግ ቱል እውነት ነው። እሱ አለ። ፖስተሮቻችን ደግሞ አሁን ልክ ለውጭው እንደምናደርገው እንደገና ለሎካል ቱሪስቱ ጥሩ አይነት እሱን የሚመጥን ማርኬቲንግ ማዘጋጀት አለብን። ገብቷል? እና ለሚቀጥሉት 2 ዓመታት እዚህ ላይ መስራት አለብን። መንግስት በፖሊሲና አንዳንድ በፊስካል ሊሆን ይችላል ፖሊሲው፣ ወይም ደግሞ በመመሪያ በማውጣትም ሊሆን ይችላል። ብዙ ነገር ማድረግ ይችላል። አለበለዚያ ሆቴሎቹ እንደዚህ ሊቀጥሉ አይችሉም፣ ቱር ኦፕሬተሮቹ እንደዚህ ሊቀጥሉ አይችሉም። እነሱን በማማከር
መንግስት ብቻ አይደለም ምን እናርግስቲ ይሄ አይዲያ አለ እንዴት እናርገው ማን ሊረዳን ይችላል እንዴት ሊረዳን ይችላልን ተብሎ አንድ መማክርት መቋቋም አለበት አሁን ኦኬ it's only then that ከዚህ ነገር ልንወጣ ነው ይችላል አልበለዚያ ቁጭ ብለን ምግብ ዴሊቨሪ ኮድ ሰበስ ብቻ ነው አሁንኛ እኔ ቤቴ ውስጥ አንድ ጊዜ አሁን ሰሞኑ ልናዘፈልገን እንዴት አርገን በጂፒኤስ ሎኬት እናርገው አስከርት ነው ነሱም እየደወል እንዴ you cannot it you cannot do it ያ ደሞ ሰስቴነብል አይደለም ስለዚህ ይሄን እናድርግ አበሻው መጓዝ አለበት ምክንያቱም አገሩን ማወቅ አለበት አገሩን መርዳት አለበት ይሄን እየጠፋ ከጃችን ያለ ግን እየጠፋ ያለ ኢምፕሎይመንት መደገፍ አለበት ልጁን ነው የሚደግፈው ዘመዱን ነው የሚደግፈው ያገሩን ሰው ነው የሚደግፈው ስለዚህ ኑ አገራችንን እንወቅ የቱሪዝም ኢኮኖሚ እንገንባ የሚል አንድ ትልቅ ሞቶ አንድ ትልቅ በፍክር በአንድ ሻምፒዮን ምናልባት በጠቅላይ ሚኒስትሩ መነገር አለበት ባይነኝ ነኝ በዚህ አቅጣጫ ከሄደ እኔ እርግጠኛ ነኝ እያንዳንዱ ሰው መጓዝ ይፈልጋል እያንዳንዱ ሰው አገሩ ማወቅ ይፈልጋል እያንዳንዱ ሰው ደግሞ ለሀገሩ ኢኮኖሚ ኮንትሪቢዩት ማድረግ ይፈልጋል በጣም ጥሩ አቶ ታዬ የሚጨምሩት ነገር ያለ ካለ ይጨምሩና እኔ የምጨምረው ነገር ምንድነው ሙያዊ ስራ ከተሰራ ብቻ ነው ይሄ የሚሆነው ባለሙያ የሰራው ያቀደው ነገር ሲሆን ነው ስለዚህ ቀደምም እንዳልኩት እነዚህ ሁሉ አሁን የምናስባቸው ነገር የተሻለ ከቱሪዝም ተጠቃሚ ከሆቴልም በለው ከትራንስፖርት ቱሪስት ትራንስፖርትም በለው ከሁሉም ተጠቃሚ ኮሚኒቲውም ተጠቃሚ ማድረግ የምንችለው ዌል ኦርጋናይዝድ የሆነ በባለሙያ የሚመራ የቱሪዝም ስርዓት ሲኖር ነው። ለዚህ እንግዲህ ይሄን ስርዓት እንዲኖር ደግሞ ትምህርቶቻችንን ማሰልጠኛዎቻችንን ባለሙያዎቻችንን በአግባቡ ማደራጀት መጠቀም ያስፈልጋል። ያ ከሆነ ቀድም አቶ መኮን እንዳለው ሎካል ቱሪዝም ላይ ለመስራት ምንም እንትን አይደለም ኢንፋክት ሁሉም ቱሪዝም የፒስ ጉዳይ የሰላም ጉዳይ ወሳኝ ነው አዎ በመንግስት በኩል ሰላሙን የማረጋጋቱ ትልቁ ስራው ያ ነው ሰው እንደልቡ ከቦታ ቦታ የሚዘዋወርበትን ኢንቫይሮንመንት ካልተፈጠረ ያ ትልቁ ቁልፍ ነገር ነው አዎ ክልሎችም እርስ በርስ ያላቸውን ግንኙነት አዎ እሱን ልጠቅስ ነው ዩኒፎርሚቲ መኖር አለበት ሁሉም እንደ አገር መታሰብ አለበት ፕራዮሪቲ ተሰጥቶ የሚሰሩትም ስራ የትኛው ፕራዮሪቲ ተሰጥቶት ዴቨሎፕ መደረግ አለበት መሰራት አለበት የሚለው ላይ መተማመን መኖር አለበት ዝም ብሎ አንፌር የሆነ የውድድር መድረክ መሆን የለበትም እና ትምህርት ቤቶችም ዩኒቨርሲቲዎችም ሲገነቡ ለመገንባት ሲባል ብቻ መገባት የለባቸውም በየአካባቢው ፕሬዚደንቶች ስላሉኝ ነው ያንን መገባቸውንም ማወቅ አለባቸው ለምሳሌ ቤኒሻንጉል የቱሪዝም ማኔጅመንት ዲፓርትመንት አለ ሆቴል ማኔጅመንት ቤኒሻንጉል ውስጥ ምንም የቱሪዝም እንቅስቃሴ የለም አፋር ያለው ዩኒቨርሲቲ የቱሪዝም ዲፓርትመንት የለውም ወራስ ብዙ ቱሪስቶች የሚንቀሳቀሱበት ኤሪያ ቦታ ሆኖ ሳለ እንደዚህ አይነት ነገሮች ሁሉ ስላሉ እነዛን ሁሉ የማስተካከል ሂደት ወሳኝ ነው ስለዚህ በስፔሻሊ ሊደርሺፑ ላይ ያሉ ሰዎች ሙያዊ የሆነ እንቅስቃሴ የማድረግ ነገር ይተበቀባቸዋል እላይ ያሉት ከጠቅላይ ሚኒስትር ኦፊስ ጀምሮ ያንን በትክክል መሄዱን የሚያረጋግጡበት ሜካኒዝም መፍጠር አለባቸው እንጂ ሪፖርት የሚሄደውን ሪፖርት ሁሉ ተቀብለው ትክክል እንደሆነ አክሴፕት የማድረግ ነገር አያዋጣም ለማለት ነው ታች መሬት ላይ ያለውን ነገር ማወቅ መቻል ያስፈልጋል እንግዲህ ተመልካቾቻችን እንግዲህ ከባለሙያዎቹ ጋር በስፋት ውይይት አድርገናል እንግዲህ የዛሬ እንግዶች የሆነው የቀረቡት እዚህ ስቱዲዮ አቶ መኮንን ገብረ እግዚአብሔር የኢትዮጵያ ቱሪዝም ቲንክ ታንክ አባልና የቱሪዝም ባለሙያ ናቸው እንዲሁም ደግሞ አቶ ታዬ አለማየሁ የሆቴል ባለሙያ ናቸው እንዲሁም ደግሞ በኢትዮጵያ ቱሪዝም ቲንክ ታንክ አባልም ሆነው ይሰራሉ እንግዲህ ከዚህ በኋላ
በዘርፉ ያሉ ችግሮችን እየተነጋገርን እንደ ሚዲያም አስተዋጽኦ ማበርከት ስላለብን እኛም በተከታታይነት እናነሳቸው ጉዳዮች ናቸው የሚሆኑት። ምክንያቱም ሐሳቡ ሰፊ ስለሆነ እንዲህ ባንድ ባጭር ፕሮግራም የሚያልቅ ነገር አይደለም። እናንተም እንደ ባለሙያ ከመንግስት ጋር በጋራ ሆኖ በዘርፉ ላይ የሚታዩ ችግሮችን በጋራ መቅረፍ ያስፈልጋል። ምክንያቱም ለኢኮኖሚውም የጀርባ አጥንት ስለሆነ ማለት ነውና ስለዚህ እሱን ማድረግ ያስፈልጋል እንላለን እኛ እንደ አርትስ ቴሌቪዥን ማለት ነው። ተመልካቾቻችን ለዛሬ ያዝነው ፕሮግራማችን ይህንን ይመስላል። በቀጣይ ሳምንት በሌሎች ጉዳዮች እንገናኛለን። መስፍን ፈለቀ ፕሮግራሙን አዘጋጅቼ ወደናንተ አቅርቤያለሁ። ስለተከታተላችሁን እጅግ አድርገን ነው እናመሰግነው። መልካም ጊዜ።